የቢሾፍቱ ከተማ ወጣቶች በኢትዮጵያ የተቃጣውን የህልውና አደጋን ለመመከትና ከመከላከያ ሰራዊቱ ጎን በመቆም የሚጠበቅባቸውን ግዳጅ ለመወጣት ዝግጁ ነን አሉ። ወጣቶቹ ለመከላከያ ሰራዊቱ አጋርነታቸውን ለመግለጽም የደም ልገሳ አድርገዋል። ሀገሪቱ ያጋጠማትን የህልውና አደጋን ከመከላከያ ሰራዊቱ ጎን በመቆም ለመመከት እስከህይወት መስዋዕትነት ለመክፈል ተዘጋጅተናል ብለዋል የቢሾፍቱ ወጣቶች። የመከላከያ ደም ባንክ አገልግሎት ሜዲካል ዳይሬክተር ሻምበል ዶክተር ብርሃኑ ካሳይ ወጣቶቹ ለመከላከያ ሰራዊት ያላቸውን ድጋፍ በተግባር በመግለጻቸው ለሰራዊቱ ትልቅ የሞራል ስንቅ ነው ብለዋል። ከህግ ማስከበር ዘመቻው ጋር በተያያዘ የሚፈለገውን አገልግሎት ለመስጠት የፌዴራል አየር ኃይል ሆስፒታል ቅድመ ዝግጅት ማድረጉን የአየር ኃይል ኢንዶክትሪኔሽን ለኢቲቪ በላከው መረጃ አመልክቷል።